አንድ ወርቀት ነው ለብይ ሳፈር ላይ ብቻ ነው ታው ላንቺ ተራ አይደል እንዴ የሚመስለው እስኪ ነይ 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 እስኪ ተራ ነጭ ጫማሽን አሳዩ አድን ደ ደ ደ ሀሪፍ ጫማ አይደል እንዴ እስኪ ነው ደስ ተራ ነጭ እስኪ ሳይ በይ ግዲ ካም በኋላ ይገዛልሽ ይለም ይሄንኑ የቆጠርሽ ተጠቀሚ እሺ ተማሪዎች እዚህን ጥያቄ መልስ የሚነግረኝ ማን ነው? ዛሬ ባላየ ይብላ። ያው መምህር ያው እሺ በርታም ይውስ ያው መልሱ በቃኝ አባት አድናቂ ነኝ ፈርምልኝ ግን ምን አድርግ ቻይውና ያያለ ነውራ እንዳንተ አይነቱ ባለሀብት ነው ማደንቀው ግን ለምን ነው የምታደንቀኝ በጣም ሀብታም ነህ ግን ቀለል አድርገህ ነው አልባለሱ ሁኔታ ምንም ክባር የለብህ ልክ እንደ አርቲስቶች አረ ካርቲስት ማለት ደግሞ ኤርሚያስ ከሱም በላይ እንዴ ታማበሻ ምን ያንተ አንተ ማስፈራት ብቻ ነው እኛ እንደ አርቲስቶች በየሚዲያው ስለማንታይ እኮ ማንንም ማያቀልን መደነቅ ያለብን እኛ ባለሀብቶች ነን አመሰግናለሁ ይሉን እንዴ አድናቂ የምን አባት ነህ ፈርማለ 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 እድሳት ላይ ነው ፕሮፌሰር ፈረክ ለናዊን በልሽ በንባ ፈልገደውልክ ይቅርታ አባ የኤና ሞድ ሚያው ሚያው ይቅርታ አባ ወደ የ22 ሚያው ሚያው ወደ ሚያው ሚያው friendship meow the meow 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 መምህር ኃይሌ ቦሩ ባላለው የሳይኮሎጂ ኮርስ መስጣችሁ እኔ ነኝ
ጠንካራ ተማሪ ማፍራት ደስ ይለኛል። ጠንክሮ የተማረ ጥሩ ቦታ ላይ ይደርሳል። ለወንዶችም ለሴቶችም የምንሰጠው ኮርስ ተመሳሳይ ነው። ለሴቶቹ የተለየ ድጋፍ አንሰጥ። ዛሬ የምንማረው ስለ ሳይኮሎጂ ነው። ወይንም ስለ ሳይኮሎጂ ነው ማስረዳችሁ። What psychology? ዘይ ሳይኮሎጂ ማለት ምን ማለት ነው? ሶስት ተራት ተራት የመሰረት አያ ዘሬ ላም እንጥጃ ሆኖ አሉ ይሄ አውሻ ሆኖ ትሄዱ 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 አሉ ሳራ ገኝዋ አህጌቱ በልታ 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 አራኒ ጋቢን ማሻኮ ላናፋሮ ብላ ሸፍ በልታ ቆየው ከዛ ቢመጣ ልብል ለብሳ ለብማግኖሮ አይበላም ነውበ አይ አፌን በሪያ ቆበሽ እሺ እስቲ አንተኛው ተነስ እሺ እሺ የወንድ ተቃራኒ ምንድነው የወንድ ተቃራኒ ሴት ቀዝቃዛ ሙቅ ሰማይ መሬት በጣም ጎብስ በጣም ደደብ ጨረስኩ ጀመርኩ ውጣሊ ግባሊ ግባሊ ጉድጓድ ግባ ውጣ ይሄ ነገር አሁንም እየበላሽ ነው እንዴ ዲክስፐርት አርጓልኩ ፌብሩዋሪ 8 ኦር 9 ጃንዋሪ 25 ኦ አልፎል አምጪልኛ ሁሉ አምጪልኝ በቃ እንዴ ኤክስፐርት አርጓልኩ ምን ነው ምን ማለት ነው እንዴ ይሄ ሁሉ ነጮቹ ነው የሚሳቆ ነጮች እሱ ሁሉ ነጮቹ ነው እንዴ የኛ እንደዚህ ነው እንደኛ ኮሌጅ ሆነን በእናንተ እድሜ አጣቂም አንነግሮሽ በእናንተ እድሜ ይኸውልሽ ስናንጦ ብቻ ወጣቱን ወደ እርጎ ለመቀየር ማለት ነው እንዳቃላችሁ እናንተ አንድ ወር እ ከዛ ደግሞ ጾም ይገባብናል ሌላ 6 ወራት እንዴ ባመቱ ነው ምን በረው አጣቃላይ በቃ ምን አለፋሽ አንቺ 15 ቀን ድርት ያልሽ እንዴ የለንም ጫው እንዴ ወይ ጉዴ ስለምን ዳቶኝ ቢዛሪ አንቺ ልጅ አንተና ፎቶይን አውጥተሽ ለሰደብሽኝ ዛሬ በእንግሊዘኛ ጭፍጭፍ ነው ማረግሽ የታባሽ ትራንስሌት ታመጭለታለሽ ሁ ሁ አሪው ሚ ዩ ዩ ኖ ኢች አዘር ኖ ዩ ጊቭ ሚ ላይክ ልብ ቢፎር ኖ ኮሜንት ኖ ማይ ፎቶ ፎቶ ወስደሽ ለምንድን ነው የሰደብሽኝ ዩር ቪዲዮ ዲሌት ኦኬ ኖ ጉድ ሮ ሴቶች ድንግል ወንድ የሚወዱ ይመስለኝ ነበር እስተት ነው ከዚህ ውስጥ ካሉት ሴቶች ውስጥ ከአስር ሴቶች ውስጥ ዘጠኙን ብጠይቋቸው ከአስር ሴቶች ውስጥ ዘጠኙ ድንግል ወንድ አይወዱም አንዷ ደግሞ ከእናት ካቴ ወንድ አትወድም ወንድ አትወድም ሚስ ወንድ አትወድም በቃ እኔም እንደማልወድ እንጂ ሌላ ነገር አላስብም ኢትዮጵያ ቅድስት ሀገር ነች ምንም እንዳታስብ መጀመሪያ የሚሉት ወንዶቹ በዚህ ኑሮ ሌላ ትግል የሚሉ ይመስለኛል ሴቶቹ ደግሞ ስፔን ምን መጃደር ተረመስላሉ ከሆነኔ ሞግዚት ነኝ ወይስ እናትኝ ዳዴ ማስተምር ላይ ደሽከብ ያመረ ሰውታ ዘነጪ አይታይ ለማማለል ወዲ ቀረባለች እንዴ እንዴ ዴበል በቃ ዴበላ ከሩቅ አይታይ ስትመጣ ሰላም ልትል በሙዷ እኔ ማልኳት አይደና ቀልቤን ገፋው በመልኳ ልቤን ሰርቀው በፍቅሯ አዘናቀኝ በማታ ዴይ ስላ ተቀብላ ዴይ በላንዴ ፈታ ቤነሴ